Selam selam, እንዴት ናችሁ? ዲቱ ቤተሰቦች አሁን ላይ ደግሞ ከ11ኛ ክፍል ማቴማቲክስ ዩኒት 3 ኮርዲኔት ጂኦሜትሪ ላይ ያለውን ቤዚክ ኮንሰፕቱን ጀነራል አድርገን እናያለን። ከዛ ኢንትረስት ጥያቄዎችን ስለምናይ ቶሎ ቶሎ ነገሮችን አይተን ወደ ኢንትረስት ጥያቄዎች እንሄዳለን። ቶሎ ለመጀረስም ስለምፈልግ ሶ ለቻናል አዲስ ከሆናችሁ ሰብስክራይብ አድርጉልኝ። ኢትዮጵያን ኢንጂነሪንግ አካዳሚ የሚል ቴሌግራም ቻናል አለ። እሱን ጆይን አድርጉትና እሱ ላይ ጠይቃላችሁ ዘመድ እየቻላችሁ PDFዎችን ትርጋይድ እና የፈለጋችሁት ነገር ዘማኝ ስለምትችሉ እዛም ደግሞ ድሚኑ ስላለ እዛ ቻት አድርጋችሁ የምትፈልጉት ነገር መጠየቅ ትችላላችሁ። ይሄን ላክልኝ ማለት ትችላላችሁና ስለዚህ ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉልኝ። አሁን ምናየው ምንድነው ኮርዲኔት ጂኦሜትሪ። ስለ ኮርዲኔት ጂኦሜትሪ ምንድነው ስትሬት ላይን እና ኮኒክ ሴክሽን ላይን እዛ ላይ ያለውና ይሄ ኮኒክ ሴክሽን ደግሞ አሁን እዛ ፍሬሽማን ማቴማቲክስ ላይ አለ። እሱንም ያው እዚህ ላይ ስለምሰራ እዛም ስለምሰራ በደንብ እንድትረዱት ይችላላችሁና ይሄ ለፍሬሽማኖችም ይሆናል። ለፍሬሽማን ኢንጂነሪንግ ተማሪዎች ያው አሁን ሱራውት ዩኒቨርሲቲ ሁሉ ኮመን ኮርስ ስለሆነ ማትስ ሁሉም ጋር ስላለ እሱንም ያው በዛም ጀነራላይዝ እንድታረጉ ስለምፈልግ ነው። ምንድነው የመጀመሪያው ፓርት ኢንትሮዳክሽን ላይ ከዛ ስትሬት ላይን ማለት ነው። ኢኩዌሽን ኦፍ ስትሬት ላይን ምንድን እንዴት ነው የምንሰራ? ሁለት ፖይንት ከተሰጠ 2.4 ፎርም እንዴት ነው የምንሰራ የሚለውን ነገር ነው የምናየው። ያለ ምሳሌው እንዴት ነው የምንሰራው? ሁለት ፖይንት ከተሰጠ ዋን ኦቨር ኤክስ ማይነስ ኤክስ ዋን ኢኳልስ ቱ y2 minus y1 over x2 minus x1 ማለት ነው። ይሄ equation of a line with two points given ሁለት ፖይንት ከተሰጠ አሁን ለምሳሌ p እና q የሚባል ፖይንት ከተሰጠ የነሱን equation መስራት ማለት ነው። ከዛ ደግሞ ግን ሌላኛው ምንድነው አሁን equation እና ማለት አንድ ፖይንት እና slope ከተሰጠ y minus y1 over x minus x1 equals to m ማለት ነው ስሎፑ ነው። ስለዚህ የቅድሙ አሁን ስሎፑ አይደል? ስሎፕ ማለት ምንድነው ደግሞ? y2 minus y1 over x2 minus x1 ማለት ነው። ስለዚህ የስሎፕ ነው የስሎፕ እና ፖይንት ከተሰጠ እንደዚህ አድርገን ነው ኩሽን እንሰራውና እነዚህ ሪቫይዝ ለማድረግ የመጡ ናቸው። ሶ እንቀጥል ወደታችንና ለምሳሌ ደግሞ ላይን ሁለት ላይኖች ፓራሌል ናቸው ፐርፔንዲኩላር ናቸው የሚለውን ደግሞ ለማወቅ ምንድነው እናደርገው? ስሎፓቸውን እንወስድና ሁለታቸው የሁለቱም ስሎፕ ተመሳሳይ ከሆነ ሁለቱ ላይኖች ምን ናቸው ማለት ነው? ፓራሌል ናቸው ማለት ነው። ከዛ ደግሞ ሁለቱ ስሎፕ አሁን m1 እና m2 አንድ ላይ አባስተ ማይነስ 1 ይመጣ ከሆነ the product of two slopes is equal to minus 1 ከሆነ ሁለቱ ላይኖች ምንድነው ማለት ነው? ፐርፔንዲኩላር ናቸው ማለት ነው። ፐርፔንዲኩላር ቱ ኢች አዘር ስለዚህ ይሄ አሁን ያልኩት ነው። ኢኩዌሽኑ ሁለት ፖይንት ቢሰጥ ከዛ ኢኩዌሽኑ ፍላይን ስራ ብንሰሩ ብንባል እዚህ ነው እንሰራውና ስሎፕ ይሄ ነው። ከዛ x2 እና x1 እኩል ከሆኑ ላይኑ ምንድን ነው ማለት ነው? ቨርቲካል ላይን ነው ማለት ነው። ስለዚህ እንደዛ ከሆነ ቨርቲካል ላይን ከሆነ ስሎፕ የለውም ነው። አሁን ለምሳሌ ሊሚት እንሰራ ኢንፊኒቲ ወይስ አነ ዳዝንት ኤግዚስት የሚመጣው ማለት ነው። ሌላኛው ደግሞ ምንድነው አሁን ያልኩት the product of two slopes two lines slope l1 and l2 is minus 1 ከሆነ then the two lines perpendicular ከዛ ደግሞ point እና y intercept ከተሰጠ slope እና y intercept ከተሰጠ equation እንሰራበት ይሄ ነው። ከዛ አሁን እነዚህ ነው ስለሆነ እነዚህን በሌላባቸውና ከዛ ሌላኛው ምንድነው angles between two lines on the coordinate plane ማለት coordinate plane ላይ ሁለት ላይኖች ላይ ያ አንግል ምንድነው? ታን አልፋ ምንድነው ማለት ነው። ያ ማለት አክቹዋሊ ስሎፕ ነው። በቃ አሁን ይሄ ካለ ፖይንት q1 የሚባል አለ q አለ p አለ። ስለዚህ በሁለቱም ይሰራ ላይ ከዛ እቺ አልፋዋ ያቺ ማለት ስሎፕ ናት ማለት ነው። ታን ኦፍ ቴታ ታን ኦፍ አልፋ ኢኳልስ ቱ ኤም ነው። ለዚህ ስሎፕ ካገኘን ታን ኦፍ ቴታ ኢኳልስ ኤም ይመጣል። ስለዚህ አልፋውን ለማግኘት ታን ኢንቨርስ ኦፍ ስሎፕ አድርገን እናገኛለን ማለት ነው። ስለዚህ ይሄ ነው ዳ አንግል ሜጀር ፍሮም ዘ ፖዚቲቭ ኤክስ አክሲስ ቱ ኤ ላይን ኢን ዘ ካውንተር ክሎክዋይዝ ዳይሬክሽን ኢዝ ኮልድ አንግል ኦፍ ኢንክሊኔሽን ኦፍ ዘ ላይን። ላይኑ እንዴት ኢንክላይን እንደተደረገ
እሱም እናይበት ነው ከዛ ሌላኛው ምንድነው angle between two intersecting lines l1 l2 is defined to be the angle beta measured counterclockwise from l1 to l2 ከl1 ወደ l2 measure የሚደረገው ማለት ነው ስለዚህ እሱን ለማግኘት ምንድነው ኤታ ነው ቤታ ማለት የአሁን እዚህ ጋር trig ይመጣል trig ላይ ለምሳሌ ምንድነው አሁን አላያችሁትም እንጂ ይሄ combination rule አለ addition multiplication እና subtraction ነው እዚህ ጋር tan of gamma minus tan of alpha ማለት tan of gamma minus tan of alpha over 1 plus tan of gamma times tan of alpha ማለት ነው ይሄ ማለት am2 ነው am1 ነው am2 ነው am1 ስለዚህ tan of beta ማለት angle ማለት ነው m2 minus m1 over 1 plus m1 times m2 ማለት ነው ይሄ ነገር ዲፋይንድ ቢሆነው ማለት ነው m2 m1 times m2 is different from minus 1 equals minus 1 ኮንም ነው perpendicular ማለት perpendicular ኮንም ደግሞ ምንድነው የሚሆነው tan of beta 0 ነው የሚሆነው tan of beta 0 ማለት undefined ነው ያ ማለት 90 ዲግሪ ነው ማለት ነው ስለዚህ ሁለት እንደዚህ ከተሰጡ እነዚህን ቀላል ስለሆነ ኤግዛምፕሎችን ይለፋቸውና ቀጣይ ላይ ምንድነው አሁን ለሌላኛው ደግሞ distance between a point and a line on the coordinate plane በሁለቱ አሁን አንድ ፖይንት እና ደሞ ላይን ኮርዲኔት ፕሌን ላይ ያለው ላይን የሱ ዲስታንሶች እንዴት እናገኛለን የሚለው ነው ዲስታንስ ያው ርቀቱን ኖርማል በመናቆ መሰረት ነው የምንሰራው ማለት አሁን ያንዱን ላይኑ ለምሳሌ የኢኩዌሽን ኦፍ ላይን ይሄ ቢሆን ዲስታንሱን ለማግኘት እንደዚህ አድርገን ነው የምናገኘው 0 ከ0 0 ማለት ነው ከሴንተሩ 0 ማለት ከኦሪጂኑ ያለውን ዲስታንስ ለማግኘት በዚህ ነው የምንሰራው ከዛ አሁን ለምሳሌ ይሄ ዲፋይንድ ዘ ዲስታንስ ፍሮም ዘ ኦሪጂን ቱ ዚስ ፖይንት ይሄ ጀነራል ኢኩዌሽን ጀነራል ወይስ ስታንዳርድ ፎርም ኦፍ ኢኩዌሽን ኦፍ ኤ ላይን ነው ይሄ ስለዚህ ኤ ቢ እና ሲ ያለው ሶ ይሄን በዲን በዚህ ነው እናገኘው ግን ከእንትን ከሆነስ ኮኦሪጂን ሳይሆን ከሆነ ፖይንት ከተባለ ከሆነ ፖይንት ከተባለ ፎርሙላው እቺ ናት ማለት ነው ዲስታንስ ቢትዊን ፖይንት ኤች ኬ ኤን ቱ ላይን L is given by A times H plus B times K plus C absolute value ስንከተና over distance ስለሆነ ማለት ነው over square root of A square plus B square እንደዛ አድርገን distance እናገኛለን ይሄ ላይን አለ ከዛ ከዚህ point ወደዚህ ላይን ያለው distance ከተባለን እንደዚህ ነው የምንሰራውና ይሄ እሱ ነው የምንሰራው እዚህ exercise ላይ ጥያቄ ካላችሁ መጠየቅ ትችላላችሁ ዋናው እንትን ያልኩት more conic section ላይ focus ማድረግ ስለፈለኩ ወደዛ ቶሎ ልግባ conic section ምንድነው አሁን የሆነ ኮን አለ እነዛ ኮኖችን እንደዚህ ፐርፔንዲኩላር ሲቆርጥ ስላንትድ አርጎ ከዛ እንደዚህ ቨርቲካል ቱ ዘ አክሲስ ሲቆርጥ ያለውን የሚቀረውን ሴክሽን ለምሳሌ አሁን ቡርቱካን እንደዚህ ስትሬት ሆሪዞንታል ቢንቆርጥ ማሏ ምን የምትቀረው ፌስ ምንድነው ሰርኩላር ነው ተብሎ እንደዚህ ግን ብናረጋው ማለት ስላንትድ ብናረጋው ኤሊፕስ ይቀራል ከዛ ሁለት ቡርቱካኖች እንደዚህ ተገናኝተው ከሆነ እንደዚህ ቨርቲካል እኩል ብንቆርጣቸው አፕዋርድ ይሆንና ዳውንዋርድ ይሆን ማለት ነው ሴክሽን ነው የሚቀረው ያ ማለት ሃይፐርቦላ ነው የሚሆነውና አንዷን ደግሞ ቡርቱካን እንደዚህ ማለት ግማሽ ላይ ቆርጠን እንደዚህ እንደገና ብንቆርጥ እንደዚህ አፕዋርድ ፓራቦላ ወይስ ዳውንዋርድ ፓራቦላ ፓራቦላ ሆኖ ይሰራልና ስለዚህ locus ማለት ምንድነው a system of points lines or curves on a plane which satisfy one or more given condition እነዚህን ኮንዲሽኖችን የተሰጡ ኮንዲሽኖችን የሚያሟላ system of point ምንድነው የምንለው locus ነው የምንለው ማለት ነው ለኛው አሁን ያው ነው ያልኩት ይሄንን ነው ለምሳሌ right circular cone ይሄ ካለ እንደዚህ አሁን slanted አድርገን ብንቆርጥ ለምሳሌ እንደዚህ አሁን slanted አድርገን ብንቆርጥ እንደዚህ አይነት ነው የሚቀረውና ይሄ ellipse ነው ብለን ነው የምናስበው ከዛ እንደዚህ straight ብንቆርጥ ምንድነው የሚሆነው የሚቀረው እንደዚህና እንደዚህ ማለት ነው ሃይፐርቦላ ከዛ እንደዚህ አሁን እሱን አይተናል ከዛ እንደዚህ ብንቆርጥ እንደዚህ ሰርኩላር ነገር ይቀራል ማለት እንደዚህ ኖርማል ሰርኩላር ማለት ነው ይሄ ኤሊፕስ ነው ከዛ እንደዚህ ከሆነ ፓራቦላ ምናምን ይሆናል እሱን እናያለን ማለት ነው ከመጀመሪያ ሰርክል እናያለን ከዛ ኤሊፕስ ከዛ ፓራቦላ ሃይፐር ኤሊፕስ እና ሃይፐርቦላ ነው እናያለን ስለነዛ ያለውን ነገር ጀነራል ፕሮፐርቲ ምኑ ምሉን ሁሉን ነገር እናያለን ሶ ተከታተሉ ቻናሉን ዲስኮናችሁ አሁን ሰብስክራይብ አድርጉልኝ ስለዚህ ሃይፐርቦላ ፓራቦላ እንደዚህ ነው የሚመጣው ሰርክል እንደዚህ ኤሊፕስ እንደዚህ ሲንቆርጥ ስላንትድ ከዛ ሃይፐርቦላም ደግሞ እንደዚህ ነው የሚመጣውና ሰው የመጀመሪያው ምንድነው የሚሆነው ሰርክል ማለት ነው ሰርክል ምንድነው ስንል ያው ክብ ናት ማለት ክብ ነው ከዛ ሰርክል ኢዝ ኤ ሎኮስ ኦፍ ፖይንት ዛት ሙቭስ ኢን ኤ ፕሌን ዊዝ ኤ ፊክስድ ዲስታንስ ፍሮም ኤ ፊክስድ ፖይንት ማለት የሆነ ከሆነ ፖይንት አሁን በየ 10 ሜትር ከሆነ በየ 10 ሜትር ዙሪያውን እንትን ካል እነዛ ፖይንቶችን ብናገናኝ ያ ፖይንት ምን ይፈጥራል ሰርክል ይፈጥራል ማለት ነው so standard form of equation of circle ምን እንዴት ነው
ማለት ሰርክሉ የት ሴንተሩ ኤች ኬ ከሆነ ሴንተሩ ኤች ኬ ከሆነ ኤክስ ማይነስ ኤች ስኩዌር ፕላስ ዋይ ማይነስ ዋይ ማይነስ ኬ ስኩዌር ኢኳልስ አር ስኩዌር። ይሄ ስታንዳርድ ፎርም ኦፍ ኢኩዌሽን ኦፍ ሰርክል ማለት ነው። ይሄ ሰርክል ስታንዳርድ ኢኩዌሽኑ ይሄ ነው። ስለዚህ ሴንተሩ ደግሞ 0 0 ላይ ከሆነ ማለት ኦሪጂን ላይ ከሆነ ኤች ኬ 0 0 0 ነው። ስለዚህ ኤክስ ስኩዌር ፕላስ ዋይ ስኩዌር ኢኳልስ አር ስኩዌር ማለት እንደዛ ነው የሚሆነውና ለምሳሌ አሁን አሁን ይሄ ምንድነው የተባለው እዚህ ጋር ራይት ስታንዳርድ ፎርም ኦፍ ኢኩዌሽን ኦፍ ኤ ላይን ኦር ኤ ሰርክል ሁዝ ይቅርታ ስኩዌር ሰርክል ዊዝ ዘ ጊቨን ሴንተር ኤንድ ራዲየስ ራዲየስ ኤ ከሆነ ሴንተሩ ኤች 0 0 ከሆነ ስለዚህ ምንድነው የሚሆነው ይሄ አሁን እዚች ጋር እንዳለ ማለት ነው ኤክስ ስኩዌር ፕላስ ዋይ ስኩዌር ኢኳልስ ቱ አር ስኩዌር ስለዚህ 864 ማለት ነው። 0 0 ላይ ያለ ሰርክል እንደዚህ ሴንተሩ 0 0 ሆኖ ከዛ ራዲየሱ 8 ከሆነ ይሄ 8 ኤም 8 8 8 እናረግና ሰርክሉ ማለት ነው ይሄ ነው ሰርክሉና ስለዚህ ይሄ ኢኩዌሽን ኦፍ ላይ ነው ይሄ ነው። ሌላኛው ደግሞ አሁን ይሄ ሴንተሩ እንደዚህ ሆኖ ራዲየስ ከተሰጠ ያ ማለት ሴንተሩ ይሄ ከሆነ ኤክስ ማይነስ ኤክስ ይሄ አይደል 2 ማለት ነው 2 ስኩዌር ማይነስ ዋይ ይቅርታ ዋይ ማይነስ አይደለም ፕላስ ነው ዋይ ማይነስ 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 ፕላስ ይሆናል ፕላስ 7 ስኩዌር ኢኳልስ ቱ 81 ማለት ነው 9 ስኩዌር። ይሄ ኢኩዌሽን ኦፍ ሰርክል ሴንተሩ ከኦሪጂን ውጪ ሲሆን ማለት ነው። ሌላኛው ደግሞ አሁን ይሄ እሱን ነው የሚያስረዳ። ሌላ ደግሞ ሁለት ፖይንቶች ከተሰጠ ራይት ስታንዳርድ ፎርም ኦፍ ኢኩዌሽን ኦፍ ዘ ሰርክል ዊዝ ሴንተር አት ዚስ ኤንድ ፓስስ ስሩ ዘ ፖይንት ዚስ ማለት ነው። አሁን እንደዚህ ካለ ምን እንደምናደርገው አሁን ሴንተሩ ይሄ ነው ኤች ኬ ማለት ነው። ከዛ በዚህ ፖይንት ያልፋል ይላል። ሶ የዲስታንስ በሁለቱም መካከል ያለው ዲስታንስ ራዲየስ ነው ማለት ነው። በአሁን እንደዚህ አስዩም ብናደርግ ሰርክሉ አሁን እዚህ ጋር ነው እንበል። ከዛ እቺ ፖይንት ፒ እዚህ ጋር ትሆናለች። ለምሳሌ አስዩም ነው ኤግዛክት አንተ አላልኩም። ይሄ ሴንተሩ ከሆነ ራዲየሱን ለማግኘት ይሄ ዲስታንስ አይደል? ስለዚህ በፖይንት ፒ እና በፖይንት ሲ መካከል ያለው ዲስታንስ እናገኘን ራዲየስ እናደርገዋለን። ስለዚህ ዲስታንሱ ዲ ኢኳልስ ቱ በድሮ በምናውቀው ፎርሙላ x1 - x2 ይሄን በፈለግነው ማድረግ እንችላለን። ስኩዌር ስለምናደርግ ችግር የለውም። ስለዚህ ስኩዌር ሩት ኦፍ 7 ቀነስ 2 ስኩዌር ሲደመር ማይነስ 3 ሲቀነስ 3 ስኩዌር ኤ ማይነስ 3 ኤ ማይነስ ስለሆነ ስለዚህ 5 ይመጣል። 5 ስኩዌር 25 ይሆናል ሲደመር ይሄ ደግሞ 9 6 ይሆናል። የ6 ስኩዌር ደግሞ ስንት ነው የሚሆነው? 36 ማለት ነው። 36 እንደዚህ ይሆናል። ከዛ ይሄ ምንድነው የሚሆነው ተደምሮ 11 1 ከዛ ከዚህ ጋር 5 61 ማለት ነው። 61 ይሆናል ስኩዌር ሩት ኦፍ 61 ሆነ ዲስታንሱ ማለት ነው። ስለዚህ ሰርክል ደግሞ እዚህ ጋር ዲስታንሱ ስኩዌር ሩት ኦፍ 61 ከሆነ እቺ ራዲየስ ሆናት ራዲየሷ ከሆነች እዚህ ጋር ደግሞ የኢኩዌሽን ኦፍ ሰርክል እንስራ እስቲ። ኢኩዌሽን ኦፍ ሰርክል ለመስራት አሁን ስለዚህ ራዲየሱ ካለን ሴንተሩ ካለን ኤክስ ማይነስ 2 ዘ ሆል ስኩዌር ፕላስ ዋይ ማይነስ 3 ዘ ሆል ስኩዌር ኢኳልስ ቱ ምንድነው የሚሆነው? አር ስኩዌር አር ደግሞ ሩት 61 ከሆነ አር ስኩዌር ምንድነው የሚሆነው? 61 ማለት ነው። ስለዚህ ይሄ ኢኩዌሽን ኦፍ ስታንዳርድ ፎርም ኦፍ ኢኩዌሽን ኦፍ ሰርክል ሁዝ ሴንተር አት 2 3 ኤንድ ዛት ፓስስ ስሩ ዘ ፖይንት 7 ኤንድ ማይነስ 3 ማለት ነው። በዚህ የሚያልፍ ኢኩዌሽን ኦፍ ሰርክል ነው። ስለዚህ ይሄን ይመስላል። ይሄን አሁን መልሱ ላይ ማየት ይችላላችሁ ከፈለጋችሁ። ወደታችን ሄድና እስቲ መልሱን እናየው። ሩት 61 አዎ ይሄው እንደሰራ ነው ማለት ነው። 61 ዲስታንሱን አገኘ ከዛ ሰራ። አሁን እነዚህ ተመሳሳይ ናቸው። ግብ ስታንዳርድ ግብ ሴንተር እና ሰርክል ኦፍ ራዲየስ አሁን ይሄን ስቱ ካለ ለምሳሌ አሁን ይሄ ሴንተሩ ምንድነው የሚሆነው? የዚህ
አምስት እና ኔጌቲቭ 7 ማለት ነው። እቺ ማለት ፎርሙላው ላይ y - h k የሚለው ስለዚህ k - y ነው የምንወስደው ነው 7 ይሄ ደግሞ r ደግሞ 8 ነው የሚሆነው የ8 ስኩዌር 64 አይደል እንደዛ ያደርጋችሁ ማግኘት ይችላልላችሁ ሌላኛው ደግሞ አሁን ይሄንን ወደ ስታንዳርድ ፎርም ኦፍ ኢኩዌሽን ኦፍ ሰርክል ለመቀየር ምን እንደምናደርገው ማለት እንትን ነው ኮምፕሊቲንግ ስኩዌር ሜተድ ነው የምንጠቀመው ማለት ኳድራቲክ ኢኩዌሽንን ሶልቭ ስናደርግ የተጠቀምነው ሲስተም አለ እሱ ነው የምንጠቀመውና እንዴት ነው የምናደርገው x ስኩዌር ፕላስ 6x እናደርጋታለን ከዛ ፕላስ ደግሞ እንደገና y ስኩዌር ማይነስ 8y equal to 0 አይደል ከማለት ኮወር ላይክ ተርሞችን ወደ አንድ እናደርግና ከዛ half of 6 እናደርግና 3 ነው የሚመጣው ከዛ የሷን ስኩዌር የዚችን ስኩዌር ስለዚህ ምን እንደምናደርገው x ስኩዌር ፕላስ 6x ፕላስ 3 ስኩዌር በዚህም በዛም እንጀምራለን ማለት ነው 3 ስኩዌር ፕላስ ከዛ የy ስኩዌርን ደሞ እናርግ y ስኩዌር ማይነስ 8y ፕላስ 4 ስኩዌር ኢኳልስ ቱ ወደዛ አልፎ ደሞ 9 ነው የሚመጣው 3 ስኩዌር ሲደመር የ4 ስኩዌር ደሞ 16 ስለዚህ ሁለት ደምሮ አንድ ላይ ስንት ይመጣል 20 5 ማለት ነው ከዛ ደግሞ ይሄ እቺ x ስኩዌር ፕላስ 6x ፕላስ 3 ስኩዌር ማለት ስናዩ ወደዚህ ላምጣውና x ፕላስ 3 ስኩዌር ማለት ነው ፕላስ ከዛ ይሄ ደግሞ y ስኩዌር ማይነስ 8y ፕላስ 4 ስኩዌር ማለት y ማይነስ 4 ስኩዌር ማለት ነው ኢኳልስ ቱ እዚህ ጋር ስንተመጣን 25 ማለት ነው 25 አለ ስለዚህ ይሄ ኢኩዌሽን ኦፍ ሰርክል ነው እንደዚህ የሆነ ከዛ ሴንተሩ ምንድነው የሚሆነው ማይነስ 3 4 እና ራዲየሱ ስንት ነው የሚሆነው 5 ማለት ነው ለምን 5 ሆነ ይሄ r ስኩዌር ስለሆነ 25 ስለሆነ 5 ይሆናል ማለት ነው ስለዚህ ሴንተሩ ማይነስ 3 አራት እና r 5 ይሆናል ሶ እስቲ መልሱን እናያወጣችሁ ይሄ ማይነስ 3 4 እና r 5 ማለት ነው ስለዚህ እንደዚህ ያደርጋችሁ መስራት ትችላላችሁና ሌላኛው ደግሞ እንትን አለ የሆነ አንድ ላይን ካለ የላይን ኦፍ ኢኩዌሽን እንደዚህ ax + by + c equal ማለት ካለ ያ intersects a circle with equation ይሁን ሊፍ ማለት ዲስታንሱ ከሴንተሩና ወደዛ ኢኩዌሽን ወደዛ ላይን ኢኩዌሽን ወደ ያለው ዲስታንስ ከራዲየሱ ትንሽ ከሆነ ሁለቴ ክሮስ ያደርጋል ከራዲየሱ ጋር እኩል ከሆነ አንዴ ክሮስ ያደርጋል ፖይንት ኦፍ ታንጀንሲ ማለት ነው እንደዛ ነውና እሱን ለመንገር ነው ሌላኛው ደግሞ እዚህ ጋር ኤግዛምፕሎች አሉ እነዛ ኤግዛምፕሎችን ታዩትና እንትን ማለት ነው ያዝም ያለካለ ተነግሩኛላችሁ እዛ ከዛ እንሰራለን ሌላኛው ደግሞ ምንድነው if a line l is tangent to the circle this at a point this then the equation of line ነው መስራ ስሩ ነው ለምሳሌ ምንድነው የተባለው ሰርክል አለ የሆነ ሰርክል እንደዚህ ይሄደ ይሄ x ነው ይሄ ደግሞ y axis ነው ስለዚህ እንዴት ነው እንደዚህ ታንጀንት አድርጎ ይሄደ ሰርክል ኢኩዌሽን ኦፍ ላይን አለ ይሄ ደግሞ ሁለቱ ማከለ ያለው r ነው እቺ c ናት ይሄ ደግሞ point of tangency x ነው x ነው y ነው ስለዚህ x ነው y ነው ከሆነ ይሄ ደግሞ ሴንተሩ ምንድነው hk ማለት ነው አሁን የተፈለገው የዚ ላይን ኢኩዌሽን ነው ፖይንት ኦፍ ታንጀንት የሆነው ፖይንት ኢኩዌሽን ነው ስለዚህ ምን እናደርጋለን አሁን በዚህና በዚህ ማከለ ያለውን ስሎፕ እናገኛለን መጀመሪያ ፖይንት c እና x ኖት y ኖት
ስለዚህ m ማለት ሁለት ፖይንቶች ናቸው ስለዚህ በፈልግ ነው ማድረግ እንችላለን h ማይነስ ምንድን ነው መጀመሪያ y2 ማይነስ y1 ኦቨር x2 ማይነስ x1 አይደል ስለዚህ ያ ማለት ደግሞ አሁን የፈልግ ነው መጀመሪያ ይሄን ፖይንት ይሄን ፖይንት 1 ይሄን ፖይንት 2 ካደረግን እንደፈልግ ነው መቀየር እንችላለን ስለዚህ ግን እኛ አሁን ይሄን እናርግ ያ ማለት x y0 ማይነስ k ኦቨር x0 ማይነስ h ማለት ነው ስሎፑ ስለዚህ ይሄ ስሎፑ እንደዚህ ከሆነ ይሄ ስሎፑን ማለት በዚህ እንደዚህ ሜድ ሴንተሩንና ፖይንት ኦፍ ታንጀንሱን ይዞ ሜድ ኢኩዌሽን ነው ያ ማለት ለዚህኛው ፐርፔንዲኩላር ነው ማለት ነው ለዚህኛው ላይ l1 l1 ለምንለው ፐርፔንዲኩላር ነው ስለዚህ ያ የl1 ስሎፕ ምንድነው የሚሆነው ይሄን አሁን ለምሳሌ m2 ብንል a ላይ l2 ካልን ማለት ነው ይሄ እንደዚህ ሜድውን ላይ l2 ካል ስለዚህ የዚህ ደግሞ m2 ከሆነ m1 እንዴት ነው የሚሆነው m1 ማለት m2 m1 times m2 equals to minus 1 ማለት ነው ስለዚህ m1 ማለት minus 1 over m2 ማለት ነው m2 አለ ደግሞ እዚህ ላይ so m1 ማለት ይሄ በminus እና ባዛው ነው ይሄን መገልበጥ ማለት ነው ስለዚህ minus of x0 minus h over y0 minus k ማለት ነው so እንደዚህ ይሄ እንደዚህ ከሆነ አሁን ምንድነው መሰለኝ equation of line ለማሰርት ምንድነው ያስፈልገን slope እና point ካለም ይበቃናል ስለዚህ slopeውን አገኘን የዚህ line የፐርፔንዲኩላር ታንጀንቱን line ከዛ point አለ x0 y0 ሚል ስለዚህ equation of equation መስራት እንችላለን ማለት ነው ስለዚህ እሱን ለማስራት እሱ ለመዝራት ምንድነው የሚያስፈልገን ፖይንት ስለዚህ y2 ነው አይደለም y2 ሳይሆን y - y1 over x - x1 equals to slope ማለት ነው m1 so y - ከአሁን ኢኩዌሽን y y እንኳን ካንተን እንዳልወጣ ብዬ ነው y minus y1 ስንት ነው የኛ y not over x minus x not equals to minus of x not minus h over slope ማለት ነው ከዛ y not minus k ማለት ይሄ ምንድነው equation of a line tangent to the circle whose center is hk ላይ ያለ የሱን equation ለማስራት ምን እንደምናደርገው ይሄን equation ተጠቅመን ነው ስለ equationን እንሰራውና ስለዚህ equation እንደዚህ derivation እንደዚህ ካየን እሱ ይበቃናል ጥያቄ ካላችሁ መጠየቅ ትችላላችሁ እዚህ ላይና ስለዚህ እንቀጥል ይሄን ነው ድራይቨር አድርገንና ይሄን ኢኩዌሽን ነው ያየነው ያገልግሉስ መጣና ስለዚህ ይሄን ኢኩዌሽን አይባል ኢኩዌሽን ኦፍ ላይን ታንጀንት ኦፍ ሰርክል ወደዚህ ሰርክል ከታንጀንት የሆነ ፖይንት ኦፍ ታንጀንስ ኦፍ x ኖት y ኖት የሆነበት የሱን ኢኩዌሽን ኦፍ ላይን ነው የሰራነው ሶ ሌላኛው ደግሞ በቃ ሰርክል ላይ ያለው ይሄ ነገር ነውና ቀጣይ ፓራቦላን እናያለን ፓራቦላ ምንድነው እና እንዴት ነው እዚህ ላይ ለምሳሌ ኢኩዌሽኖች ማየት እንችላለን ይሄ ሴንተር ኢኩዌሽን ይሄን ስራ ነው ይሄ ደግሞ ኮርዲኔት ኦፍ ሴንተር እና ራዲየስ አገኘ ነው ማለት ይሄ ቅድም እንደሰራ ነው ይሄን ሲምፕሊፋይ አርጋችሁ ይሄን እነዚህ ሲምፕሊፋይ አርጋችሁ ነው የምታገኙትና ይሄ ዳይሬክት ያቆጭቆጭ ያለ ነው ከዛዚህ ውስጥ አሁን እንትን የሚለው ትንሽ ኒው እስቲ ለምሳሌ ራይት ኢኩዌሽን ኦፍ ሰርክል ሁዝ ዲስክራይብድ ቢሎ ይላል ፓስ ሩ ዘ ኦሪጂን ኦር ዘ ኦሪጂን የሚያልፍና ሴንተሩ ይሄ ከሆነ ስለዚህ ቅድም በሰራ ነው መሰረት ዲስታንሱን እና አር እናገኝና ከዛ ያቆጭ ማለት ነው ከዛ ታንጀንት ቱ ዘ ዋይ አክሲስ አለ and has center at this center oh e kohone selezi distance un magnitude inchilalen it is tangent to y axis kohone lemsale
ወይ አክሲስ ኤ ከሆነ ታንጀንቱ ሴንተሩ ለምሳሌ ኤክስ 3 ወይ ኔጌቲቭ 4 ይላል። ስለዚህ እዚህ ሆኖ ማለት ነው። ስለዚህ ራዲየሱ ማን ይሆናል? ከዚህ እስከዚህ ኤክስ አክስ አር ስንት ይሆናል? 3 ይሆናል ማለት ነው። ምክንያቱም ይሄ ስለሆነ ከዛ ፖይንቱ ኤ ከሆነ ፖይንት እና አር ካለማ ኢኩዌሽን ብለን መስራት እናንተ ነው የምትወሱን። ከዛ ዘ ኢንድ ፖይንት ኦፍ ኢትስ ዳያሜትር ኤ ከሆነ ደግሞ ይሄ ምንድነው? አሁን እንደዚህ አለ ዳያሜትሩ ማለት ሰርክል እንደዚህ ከሆነ ኤ ከዚህ እስከዚህ ዳያሜትሩ ከሆነ ኤ እና ኤ ተሰጥቷል። ስለዚህ በሚድ ፖይንት ፎርሙላ ሴንተሩን እናገኛለን። ከዛ በሚድ ፖይንቱ እና በዚህ መካከል ደግሞ ዲስታንሱን እናገኛለን። ከዛ አር አገኘን ማለት ነው። ከዛ ሴንተሩ አገኘን ማለት ነው። ከዛ ኢኩዌሽን መስራት ማለት ነው። ሌላኛ ሰርክል ሃዝ ሴንተር እንደዚህ እንድት ታንጀንት ቱ ዘ ላይን ኢኩዌሽን ዚስ ራይዝ ኢኩዌሽን ኦፍ ሰርክል ይላል። አሁን እዚህ ላይ ምንድነው ምንድነው የምናደርገው? ሰርክል ይሄ አለ ማለት የሰርክሉ ሴንተር ይሄ አለ። ከዛ ኢኩዌሽኑ ለዚህ ኢኩዌሽን ደግሞ ብለን ደግሞ ታንጀንት ነው። ስለዚህ ምንድነው እናደርጋለን? በዚህ ኢኩዌሽን እና በዚህ መካከል ያለውን ዲስታንስ እናገኛለን። እንዴት? ዲ ኢኳልስ ቱ ራዲየስ ማለት ነው። ዲ ኢኳልስ ቱ አብሶሉት ቫልዩ ኦፍ ኤ h plus bk plus c equals to over square root of a square plus b square አርገን ዲስታንሱን አገኘን። ያ ማለት ራዲየስ ማለት ነው። ራዲየስን ካገኘን ደግሞ ሴንተሩ አለን። ስለዚህ ቁጭ ማድረግ ነው ማለት ነው። ሌላኛው ደግሞ እዚህ ላይ find the equation of tangent line to each circle at the indicator point በዚህና ስለዚህ equation of tangent line ስለዚህ ይሄ ያለን ቅድም ድረብ አረግን ፎርሙላ ድኩ ድኩ ማለት ማለት ነው። ብዙም ስለዚህ እዚህ ላይ አዲስ ነገር የለም። ሰርክል ላይ እንደዚህ ነው። ሰርክልና ሰርክል ላይ ጥያቄ ካላችሁ የኢንትራንስ ጥያቄም እንሰራለን። ስለዚህ ሰርክልን እንደዚህ ጀነራላይዝ እናደርጋለን እና ቀጣይ ፓራቦላ እናያለን። ከፓራቦላ ቀጥሎ ደግሞ ኤሊፕስ፣ ከኤሊፕስ ቀጥሎ ደግሞ ሃይፐርቦላ እያለን እንሄዳለን እና ስለዚህ አዲስ ነገር ያው እንግዲህ ይህ ነው። ሌላ መጠየቅ የምትፈልጉ ነገር ካለ እዛ ኢትዮጵያን ኢንጂነሪንግ አካዳሚ ቴሌግራም ቻናል አለ፣ እዙ ላይ መጠየቅ ትችላላችሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ። ስላያችሁ አመሰግናለሁ። እኔ ድሬሰር ባሪ ይባላለሁ። ደግሞ እዚያ አስቶ ያላችሁ መጠየቅ የምትፈልጉ ካለ እዛ ቴሌግራም ቻናሉ ላይ አስቱም፣ ሌላ ዩኒቨርሲቲ የሚሆን ማለት እዚህ በአካል አሁን በጣም አሁን ቢዚ የሆኑ ስለሆነ ነው እንጂ ትንሽ የሆነ ልጆች ነበሩና ፊዚክስ በአካል አግኝቼ እያስረዳኋቸው ነበር ሰሞኑን። እናንተም እንደዛ ከሆነ ሰብሰብ ብላችሁ ብትመጡ ማለት ሰብሰብ ብላችሁ ብትመጡ ከሆነ ችግር የለውም እና አንድ ለአንድ ለሁለት ሰው ሲሆን ትንሽ ያስቸግራል ማለት እኔም ሌላ የምሰራው ስራ ስላለ ይህም አዲሽናል ስራ ስለሆነ ያው እናንተንም ለመረዳት በማሰቤ ስለሆነ እንድትረዱልኝ በአክብሮት እጠይቃለሁ። ሌላኛው ቀጣይ ቪዲዮ ላይ እነዚህ ፓራቦላ እንሰራለን እና ለቻናሉ አዲስ ከሆናችሁ እባካችሁ ሰብስክራይብ አድርጉ። ከታች ያለችውን ሰብስክራይብ አድርጉ። ላይ ደግሞ ከላይ ቻፕተር 1 እና 2 የሰራ ነው አለ የነዛን ቪዲዮ ሊንኩን እዚህ ከታች ዲስክሪፕሽን ላይ አስቀምጣለሁ እና እሱን ወስዳችሁ ማየት ትችላላችሁ። የላይኛዎቹ ድምፁ ትንሽ እንትን ብሎ ነበር። አሁን ከዚህ በኋላ የሚሰራው ድምፁ በቃ ለጆሮ ነው የምትሉት እና በጣም አደገኛ አድርጌ ነው እንትን ያደርጉ ያለሁት እና በጣም እንግዲህ እዛም ኮምፒውተር እውቀቴ በጣም የጨመረ መጥቷል እና ስለዚህ ተጋበዙልኝ ማለት ነው። እዩልኝ እያልኩ ነው። አመሰግናለሁ።